ባንተ ቤት የተጠበቀ ነገር ሳይሆን ያልተጠበቀ ነገር ይሆናል። አሜን። ይሄንን ምስክርነት ይዛችሁ ዝቦታ ተመጣላችሁ። ታደለች ታደለች ያው ታዱ። አቤት። ተስፋዬን ታቀልሽ? ተስፋዬ ባለቤቴ ነው። የታደለችና የተስፋዬ መስገብ ተከፈተ። ፍርድ ቤት ላይ ዳኛው ብዙ ነገር ካለ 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 በኋላ ፍርድ ሰጥቶ መዶሻውን ቆ ካረገ በኋላ መስገቡ ተዘግቷል። ወደ መስገብ ክፍል ይመለስ ነው አይደለም ማለት? ተስፋዬ ይመለስ መስገቡ? አዎ ይመለስ ነው። አንተ ራስህ የህግ ባለሙያ ነህ። ዳኛ ነኝ ነው። መስገቡ ተዘግቷል። ወደ መስገብ ክፍል ተመልሷል። እዚህ ቦታ ጥሰሽ ነው የመጣሽው? አዎ አሸነፈ ነው። ሁልጊዜ የምመጣው ኦርቶዶክስ ነኝ፣ ግን በቃ በልጄ ምክንያት መጣው። ከላይ ያጋንን ተባረረ። ከዛ በኋላ ምን ተሰራልኝ እዛ ቦታ ሲሉኝ፣ እኔ ያገኘሁት አለ ልጄም በራሱ ሰዓት ቃል አላት። እኔ ግን ከዛ ቤት አልቀርም እያልኩ መጣለሁ፣ ያስመልሰኛል። ከዛ በፊት ደግሞ ወደኩና መቀመጫ ላይ ያጥንት ስብራት አሉ። እሱንም ማታ ማታ በአንተ በዚህ በተጸለየበት ዘይት እየቀባሁ አድራለሁ፣ ሰላም አድራለሁ። በእሱ ኃይል 3 ዓመት ቆይቻለሁ። 2011 ነው በልጄ ምክንያት ጥሪ የደረሰኝ፣ መጥቻለሁ። አሁን አልፎ አልፎ መጣለሁኝ፣ በዘይቱ ሰላም አግኝቼ እተኛለሁ። አሁን ደግሞ አይችልም ብዬ መጥቻለሁ። የማያሳፍር አምላክ አለኝ። በሙሉ ድምጽ 100+1 ተፈውሰሻል። አሜን። ደግሞ ለምስክርነት መጫለሽ። አሜን። አበባ ልበላ? አንቺ አበባ ነው። እውነት ነው። ተረኛ ነህ አለ እግዚአብሔር። አሜን። እስካሁን ድረስ እወጣለሁ ስትል ወደኋላ፣ እወጣለሁ ስትል ወደኋላ፣ በቃ አለ እግዚአብሔር። ለአንደና መጨረሻ የምትገለጥበት ዘመን ነው አለ እግዚአብሔር። እግዚአብሔር ከአንተ ብቻ ላይ ሳይሆን ከትውልድ ላይ መርገምን ሰብሬያለሁ አለ። እሺ ከማን ጋር ነው የመጣው? ከባለቤቴ ጋር ነው። ከታርጫ ዳውሮ ነው የመጣው። እናትዬ አላት ቆፍሮ ያዘጋጀውን መቃብር ደፈንኩት አለ። አሜን። የዩ ኢየሱስ አይገለኝም ብዬ መንገድ ላይ ለመግደል ጠላት ስፎክር አይገለኝም ብዬ ጽፌ ይዤ ነው የመጣሁት። አውጀሽ ነው የመጣሽው? 2011 በሂልም መጥተህ ካርታ ለእኔ ሰጠኸኝ፣ የቤት ባለቤት አደረገ። እዛ ቤት ገባሁ፣ ግን እስከ ዛሬ ግድድሮች ሆነልኝ። ለመግደል ሲያስብ የዩ አምላክ አይገለኝም ብዬ ፈነ መጣበት። ቤተሰቦቼ ሁሉ ባዘን ነው ያሉት። እግዚአብሔር እንደዚህ ያለ። አሜን። ባንቺ ስም ጠላት ቆፍሮ ያዘጋጀው ጉድጓድ ተደፈነ። አሜን። ጠላት ባዘጋጀው መቃብር ውስጥ ይገባል። አሜን። አንቺ ሞትን ተሻግረሻል ይለኛል። አሜን። በእናንተና ቤተሰቦቻችሁ ላይ ጠላት ያዘጋጀው የሞት አዋጅ ተሻረ ይለኛል እግዚአብሔር። አሜን። በሽታ ላይ በሽታ፣ በሽታ ላይ በሽታ። ተስፋ ቆርጠሻል? አዎ። ምናልባት እዚህ ቤት የኔ ነገር ከሆነ ብለሽ አው በመጨረሻ ውሳኔ ላይ መጣሽ። ሐክሞቹ ጋር ስትሄጂ እምሰጡሽ ተስፋ የሚያስቆርጥ ተስፋ አስቆርጦ ደብትን ሰጥቷሉ። ተስፋ አስቆርጡሽ? አው አምና እንደዛው ሲያስጨንቀሽ አሽማኔ መጥቼ አንተ የረገጥክበትን ቦታ ኮርና ስለሆነ እንትኑ ስለተዘጋ አንተ የረገጥክበትን አፈር ይዤ ወቴ ተርፋለች። ለዛም ምስክር ይኸው የሻሽማኔ ፋስተርን ይዤ ነው መጣሁት። ሃሌሉያ። አሜን። ባንቺ ቤት ናሴ 17 ላይ ሞት እንዲሆን ታውጆ አየው። እግዚአብሔር ግን የናሴ 17 የሞት አዋጅ ወደ ምስጋና ተገለበጠ ያለ። እናንተ ቤት የተጠበቀ ነገር ሳይሆን ያልተጠበቀ ነገር ይሆናል። አሜን። ይሄንን ምስክርነት ይዛችሁ እዚህ ቦታ ትመጣላችሁ። ወክረዳ ፈጣን እግዚአብሔር ሰው ማታ ነው እኔ እግዚአብሔር የዩ ቸርች ለሚቀጥለው ነው ምስጋና ይዤ እመጣለሁ ብዬ አልቅሼ ነው የመጣሁት። ማታ እግዚአብሔር ታደለች ታደለች። ያው ታዱ። አቤት። ተስፋዬን ታውቂያለሽ? ተስፋዬ ባለቤቴ ነው። የታደለችና የተስፋዬ መስገብ ተከፈተ። የታደለችና የተስፋዬ መስገብ ተከፈተ። እነዚህ ሰዎች ዳውሮ በረከት ይዞ ነው የሚሄዱ። ዳውሮ ለሚባል ከተማ በረከት እንዲሆኑ ጸለኩት። መንደራችሁ ውስጥ ያለ ምናምንት ጠንቋይ ለቆ እንዲጠፋ ትእዛዝ ወጣው። አሜን። ይህ ሰው ምን አለ በሉት፣ እዚህ ዓመት እናንተ ቤት ሞት፣ ሐዘን፣ ለቅሶ አይሆንም። አሜን። ፍርድ ቤት ላይ ዳኛው ብዙ ነገር ካለ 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 በኋላ ፍርድ ሰጥቶ መዶሻውን ቋ ካረገ በኋላ መዝገቡ ተዘግቷል። ወደ መዝገብ ክፍል ቆይ ቆይ ስሙኝ፣ ወደ መዝገብ ክፍል ይመለስ ነው አይደለም ማለት? ተስፋዬ ይመለስ ወደ መዝገቡ? አዎ ይመለስ ነው። አንተ ራስህ የህግ ባለሙያ ነህ። ዳኛ ነኝ ነው።
እያይ እያይ መስገቡ ተዘክቷል ወደ መስገብ ክፍል ተመልሷል አንድ ሰው ጮሆ አሜን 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 እንደዛ ነው አለም ይባላል ምን ነው የሚባለው መስገብ ተዘክቷል ወደ መስገበት ይመለስ እግዚአብሔር እንደዚህ አለ ስላንተ ፈርጃለሁ እሺ የቤትን ስራ እሰራለሁ እሺ ጭንገፋ አይሆንም አይሆንም ጣላት ስራ እንዲጨነግፍ አድርጓል ከዚህ በፊት የተለያዩ ነገሮች እንዲጨነግፉ አድርጓል አሁንም እናንተ ቤት ጭንገፋ ጣላት ያወጀ ነው ግን አይሆንም አለ አሜን እንደዚህ ሆድሽ ላይ እጅሽን አስቀምጪ ጭንገፋ አይሆንም በእስኪ ጭንገፋ አይሆንም እርጉሶኛ ጭንገፋ ነው ብሎ ጭንገፋ ጭንገፋ አስቸግሮኛል እግዚአብሔር እንደዚህ ብሎ ተናገረኝ አንቺ ቤት እንደገና ጭንገፋ አይሆንም አሜን በኢየሱስም ልጆችን አዘዝኩት አሜን ዓለምን የሚወርሱ አሜን ሰብሮ የሚሄዱ አሜን ጥሶ የሚወጡ አሜን ቻው ሰውነትሽን የተቆጣጠረውን በሽታ ሰበርኩታል ለመንቀሳቀስ ለመራመድ ሁሉ ነፃነት የለሽም የተያዘ ሰውነት ያለው ብዙ አይነት በሽታ ነው ጣላት ባንቺ ላይ ያወጀው ማት ስኳር ኮሌስትሮል ግፊት ጨጓራ ይሄን ሁሉ በሽታ ጣላት ባንቺ ላይ ያወጀዋል በመንፈሴ ይሄንን ስላየሁ ነው ይሄንን አዋጅ በሙሉ ሽራለሁ አለ እግዚአብሔር እስኪ ያውኑን በሽታ ሁሉ ጥሪ እስኪ ስኳር 1 ኮሌስትሮል 2 ግፊት 3 ጨጓራ 4 እሪ በሙሉ ተሽሯል ስድስቱም በሽታ ተሻረ አለ እግዚአብሔር አቺን ሲ ጣላት መኝታ ላይ ለመጣል ሰዓታት ነው የቀሩት ግን እግዚአብሔር አይሆንም አለ አሜን እኔ ካንቺ ጋር ነኝ አለ እግዚአብሔር አሜን አባዬ እስኪ አይሆንም በሉት አንድ ጊዜ ከነገ ወዲያ ተብሎ ባንቺ ላይ የታወጀ አዋጅ አየው እግዚአብሔር አይሆንም አለ አሜን የጣላት መሳሪያ በእናንተ ላይ አይከናወንም አሜን ከዚህ በፊት የነበረ ግን የተቋረጠ ነገር አያል ሉባካሲያን ኮስሞቲክስ ሰራ ነበር ያንን ስራ በመሰርበት ጊዜ በዛን ዘመን ባንቺ ላይ ተሰራ ድግምት አየው ፈረሰ ያለ አሜን በየአመቱ ስምሽን እየጠራ እዛ ላይ ድግምት የሚያሰራ ፀሐይ ልበል ቬንታኖ ፀሐይ እያለ መርገምን የሚናገር ጣላት ዛሬ ተዋረደ አሜን እግዚአብሔር የፀሐይን በር ከፈትኩት አለ አሜን ለሷ ብቻ ሳይሆን ለልጆቿም ጭምር ብርሃን ሆነ አለ እግዚአብሔር አሜን በኢየሱስም አወስኩት ብርሃን ሆነ አሜን ባንቺ ህይወት ሁለት ነገር ሆኗል አሜን አንደኛው ጤናሽ ተመልሷል አሜን ሳይ ሁለተኛው እግዚአብሔር የምርኮ ዘመን ሆኗል አለ አሜን ከጅሽ አምልጦ የሄደው ነገር ሁሉ መልሰሽ ታገኛለሽ አሜን በኢየሱስ ክርስቶስም የቤትሽን ምርኮ መለስኩት ልጆችሽ የበታች ያደረገ መንፈስ የተሰበረ ይሁን አሜን የጠላት መሳሪያ ይሰበር አሜን ከነገ ወዲያ ተብሎ የታወጀ የጠላት ስውር አዋጅ ካንቺና ከልጆችሽ ላይ የተሰበረ ይሁን አሜን ሰበር እግዚአብሔር እንደዚህ ብሎ ተናገረኝ በፍለፊቷ ላይ የተሰራ ቅጥር ፈረሰ ያለ አሜን አልፋ ሄደች አለ እግዚአብሔር አሜን እንደሷ ያመነ ሰው ካለ ቅጥር ፈርሷል አልፋችሁ ስትሄዱ አየው ስኪ ያመነ ሰው ካለ አሜን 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 ናይ እስኪ ትፈታ ክብር አይገባም ለጌታ Hola gaizola hola gaizola gaizola hola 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 gaizola ያወሽኩት መፈታትሽን ጣላት እንዲያይ ተፈትቻለሁ በእዚህ
ፈትቻለሁ ምንድነው አሁን ሰውነትሽ ላይ የሚሰማው እስኪ አሁን ይለ እጀ እጀ እንዲህ ኃይልን ይጠዘጥዘኛል አይንቀሳቀስም ነው አስተኛኝማ ሁለት አመት አሁንስ አጋንንትን መመታበት እጅ ነበር የታዘው ተፈታ አሁን ምን ፈጠረው ካንቺ ጋር ቀጣይ ሳምንት በመስጋና እንገናኛለን እኚ ፓርትን በሙሉ ያዘው አስለቀቁት አሜን ሽባነት ፓራላይዝነት ባንተ ላይ ሆነ አሜን ታምናለህ አምናለሁ በህይወት ላይ በጣም ትልቅ ሸክም ይዘህ ነው የመጣው አዎ እግዚአብሔር ሸክምን ወሰርኩት አለ አሜን ሸክም ብቻ ሳይሆን ፍርሃትንም ወሰርኩት አለ አሜን የፈራው ነገር አንተን አይወርስም አሜን አንተን የሚወርሰው የእግዚአብሔር ቃል ብቻ ነው አሜን ጠላት ነርብን ለመምታት አጥንትን ለመያዝ በጣም ሲታገላየው ይሄኛው ፓርት ላይ ምንድነው ችግሩ አቁ ነው ይሄው እግሬ ሁሉ ታሟል እንዳለ በቃ እንዳለ እጄ ሁሉ ታይዟል ከዘሬ ላይ ካርስ ሰበርኩት አሜን አንተን ብቻ ሳይሆን አሁን በህይወት ያሉትን ከዘር የሚመጣ ስፒሪት በጣም ሲዋጋ ያለው የፓምሊ ከርሳ ያለው የዘር መንፈሳ ያለው ይሰበር አባት ሞቷል አዎ ታደሰ ልበል አዎ ማን ነው እሱ ታደሰ አዎ በኢየሱስ ክርስቶስም ከፋምሊ ጋር ተያይዞ የሚመጣውን ከርስ ሰበርኩት አሜን ሰባበርኩት አሜን አንተን ወደዚህ ስፍራ ያመጣሁት አለ እግዚአብሔር አሜን ላንተ ብቻ ሳይሆን ለሌሎችም ጭምር ነው አሜን ይሄንን ቦታ በረከትክ ሰዓት ለወንድሞች ለእህቶች ለቤተሰቦች ለዘር መንዘሮች እግዚአብሔር ቀንበርን ሰበርኩታል አሜን ጤናህን መለስኩት አሜን እነሱ ባሉበት ቦታ ላይ አትገኝም አሜን እነሱ የተናገሩት ነገር ባንተና ቤተሰቦች ላይ አይሆንም አሜን ዛሬ ማለዳ ባንተና ቤተሰቦች ላይ ሰነፎች የተናገሩትን ቃል ክፎች የተናገሩትን ቃል ከዘር ተከትሎ የመጣ መንፈስና መርገም የተናገረውን ቃል በኢየሱስም በስልጣን ሻርኩት አሜን እስኪ ተንቀሳቀስ እዚህ ጋር ወክ አርግልኝ ባክ የታሰሩ ሰዎች የሚፈቱበት ቀን ነው ዛሬ አሁንም ሮጥ በለልኝ ጋሽ ወዶላ ቫራንታ ባኖ አላት ያየ መንቀሳቀስ ሆነለት ተሳክቶልሃል አሜን እንደው ጉባኤ ጃችሁን አንስታችሁ እሱን እንደዚህ ብትሉ ደስ ይለኛል ተሳክቶልሃል በሉት አሜን ተባርከሃል በሉት አሜን የመጣ ጆሮሽ ላይ የሚያወራ ነገር አያለሁ አይታይም ግን አይታይም ከዚህ ተነሳ ሌሊት አተኝም ትፈሪያለሽ ይሆን ነገር መጥቶ ይከብሻል በጣም አደገኛ በሆነ ፍርሃት ውስጥ ነው አንዳንድ ጊዜ የምትተኙ አዎ አንቺ ብቻ አይደለም ቤተሰብ በሙሉ ታስሩ ነው ያለውና እዚህ ቦታ ጥሰሽ ነው የመጣሽው አዎ አሸነፌ ነው ሁልጊዜ የምመጣው ኦርቶዶክስ ነኝ ግን በቃ በልጅ ምክንያት መጣው ከላይላ ጋንንት ተባረረ ከዛ በኋላ ምን ተሰራልኝ እዛ ቦታ ሲሉኝ እኔ ያገኘውታለኝ ልጅም በራሱ ሰዓት ቃል አላት ፈጸምላ እኔ ግን ከዛ ቤት አልቀርም ይያልኩ መጣለሁ ሁልጊዜ ይገርም እኮ ነው በጣም ከዚህ በፊት አጋንንት ተባሮ ነበር ተባሯል ግን ከዛ በኋላ ጫናዎች በዙብኝ አንዴ ስብራት አንዴ አሁን ደሞ ሰሞኑን ያህሞት ተጠር ተብሎ ኦፕሬሽን ተወኛል ይስባል እኔ አልሆንም ቢለው አይነካኝም እግዚአብሔር ደጅ ይሄዳለሁ ይጀምርኩበት ጨርሳለሁ ይመጣ የጀመርኩበት ጨርሳለሁ ምን አይነት እምነት ነው እግዚአብሔር ጋር የጀመርከው ነገር ከእግዚአብሔር ጋር ጨርስ አምና ነው የመጣችሁ እንደ እምነትሽ ሆኗል አሜን ቦታውን ያጂና በኢየሱስም በይ በኢየሱስም አንተ ያሞት ጠጠር በኔ ላይ አሰራም ሂድ አሰራም እኔ ጤናማ ነኝ ፈውሴን ተቀብያለሁ ከዚህ በፊት ያለው የበሽታ ምልክት ከዚህ በኋላ ባንቺ ላይ አይታይም አሜን እንዴት ነበር ከዚህ በፊት የሚያረግሽ አሁን ከአንድ ወር በኋላ ለሊት 8 ሰዓት ተኩል ቀሰቅሰኝና ያስመልሰኛል ከዛ በፊት ደግሞ ወደኩና አጥንት መቀመጫ ላይ ያጥንት ስብራት አሉ እሱንም ማታ በአንተ በዚህ በተጸለየ በዘይት እየቀባው አድራለሁ ሰላም አድራለሁ በሱ ኃይል 3 አመት ቆይቻለሁ 2011 ነው በልጅ ምክንያት ጥሪ የደረሰኝ መጥቻለሁ አሁን አልፎ መጣለሁኝ በዘይቱ ሰላም አግኝቼ አንዳንዴ ተኛለሁ አሁን ደሞ አይችልም ብዬ
መጥቻለሁ ማሳፈር አምላክ አለኝ አሜን ብዬ መጣሁኝ በጣም ይገርማል እምነት ካለ ሃይማኖት አይገድብም አሜን እምነት ካለ ዘርና ቋንቋ አይገድብም አሜን እምነት ያለው ሰው ሁሉ ወደ ኢየሱስ መጥቶ ይፈወሳል አሜን ኦርቶዶክስ ነኝ ትላለች ግን እምነት አላት ወደ ኢየሱስ አምኖ ይመጣ ሁሉ ይፈወሳል አሜን በሙሉ ድምጽ 100 ፕላስ 1 ተፈውሰሻል አሜን ደግሞ ለመስክርነት መጫለሽ አሜን አበባ ልበላ አንቺ አበባ ነው እውነት ነው አበባ ላይ የተጻፈ የሞት አዋጅ ላንደና መጨረሻ ተደመሰሰ አሜን ተሻረ አሜን ተሰበረ አሜን ተሰበረ አሜን በአበባ ቤት ምዝጋናን አየው ለክሶ ሳይሆን ምዝጋና አየው አሜን ሐዘን ሳይሆን ደስታ አየው አሜን ውርደት ሳይሆን ክብር አየው አሜን ታምኛለሽ አይደል አምናለሁ በደንብ ነው ማምነው በደንብ ነው ማምነው በደንብ በደንብ ሆኖልሻል አሜን እኔና አንቺ በምዝጋና እንገናኛለን አሜን ምዝጋናሽን ይዘሽ ወደ ክርስቶስ አርሚ ቶሎናይ አሜን ሰላምሽ ይብዛ ምሽት መጥቶ የሚያውክሽ ተቆረጠ አሜን አካባቢያችሁ ላይ ያለው የሚያስጨንቅ ደመና ያለው እሱን ደመና ዛሬ ቀይር ያለው አሜን ካንቺ የተነሳ አንቺ የምትኖርበት አካባቢ በሙሉ ተፈወሰ አሜን ሰላምስ ሞልቶ ይፍሰስ